ያሳየችው የአድዋን አስመልክቶ የሳልኩት ስዕል ነው። ይህ ስዕል በጣም አብስትራክት ነው። ምን ያህል ኢትዮጵያኖች ጣሊያኖችን ድል እንዳደረጉ የሚገልጽ አብስትራክት ስዕል ነው። እዚህ ላይ የምታየው ተራራ ይመስላል። ይህ ተራራ ሪፕሬዘንት የሚያደርገው እዚህ አጼ ምኒልክን ነው። ንጉስ አጼ ምኒልክን ነው። ጥቁር ሰው እዚህ ሆኖ ብሎ መጥቶ ይሄ ሪፕሬዘንት የሚያደርገው የአጼ ምኒልክን ፌስ ነው። ከዚህ ደግሞ እንደዚህ የምታዩት እንደዚህ ብሎ መጥቶ የኢትዮጵያ ካርታ ነው። የኢትዮጵያ ካርታ እንደዚህ ሆኖ እንደዚህ ብሎ መጥቶ የአሁን ማሳያችው እንደዚህ ብሎ መጥቶ ይሄ ጥቁሩ ዳር ስታዩት የኢትዮጵያ ካርታ ነው። እዚህ ላይ ኤርትራ አለች። ስለዚህ አሁን ባለው የኢትዮጵያ ካርታ በአድዋ ጊዜ ሁሉም አንድ እንደነበረ የሚያሳይ ነው ይሄ። እዚህ ደግሞ አባቶቻችን መስዋዕት ያደረጉ በመስዋዕትነት የተሰዉ ሪፕሬዘንት የሚያደርገው አንድ አርበኛ ለሀገራችን ብሎ የተሰዋ ነው። እንደዚህ የምታዩት ማለት ነው። እነዚህ አርበኞች ናቸው። ከዚህ ሴት ታያላችሁ። ሁሉም አጼ ምኒልክ ሁሉም ሰው በዚህ ጦርነት እንዲሳተፍ ጥሪ ስለታደረጉ የቀረ ሰው የለም። ስለዚህ ሁሉንም እንደ በዚህ ጦርነት ውስጥ እንደተሳተፉ ነው። እዚህ ደግሞ የጊዮርጊስ ታቦትን ይዘው እንደሄዱ የሚያሳይ ነው። ታቦትም አልቀረ በዚያ ጊዜ። ስለዚህ ይሄን ይመስላል። ከዚህ ደግሞ ውስጥ የሞቱ አለ። ይሄም እንደዚህ የሞቱ ሰዎችን የሞቱት አርበኞችን ነው። ይሄ ደግሞ የተከፈለው መስዋዕትነት ነው። በደም ነው ይሄ ነገር የመጣ እንጂ ዝም ብሎ በቀላል አይደለም። የአፍሪካ መላው የአፍሪካ ነፃነት ጥቁር ድል ያገኘበት ነው። 1896 የዓመተ ምሕረት እዚህ ጽፌዋለሁ። እንደገና ደግሞ እዚህ ትልቅ መንፈስ የጊዮርጊስ ተራዳነት እዚህ አለ። የሚታየው እንዲመስል ተደርጓል። እዚህ ደግሞ ሪፕሬዘንት የሚያደርገው የጣሊያን ወታደር ነው። እንደዚህ መጥቶ እንደዚህ ግንባሩ ነው ይሄ አፍንጫው እንደዚህ ብሎ መጥቶ እንደዚህ መጀመሪያ ሲያይ የሚስቅ ይመስላል። እዚህ ላይ የሳቀ ምክንያቱም በመናቅ ይሆን ይችላል። ምክንያቱም ካላችሁ የጦር መሳሪያ ብልጫ ወይንም ደግሞ ትልቅ ቴክኖሎጂ የመጠቀም የሚስቅ መስሎ ነው። ግን የወጣበት ከባድ አሳፋሪ እንደውም አጼ ምኒልክን ነጭ አሸነፍን ብለው ነው ለሀገራቸው ሚዲያ የሰጡት። ስለዚህ እሱ የሚያሳይ ነው። እንደዚህ እንደዚህ ያው በጦርነቱ ምን ያህል ተሽከርካሪ ዘመናዊ የጦር መሳሪያ እንደተቀመጠ ነው። እንደገና እዚህ ላይ ትልቅ የአርበኞች አንድነት የሚያደርግ ኢትዮጵያ እዚህ ያለች እዚች እንደዚህ የምትታየው እዚህ ከአርበኛው ጋር ሆኖ እንደዚህ የሚታይ የኢትዮጵያ ካርታ ነው። እዚህ አሁን ያለችው ካርታ አፍሪካ ውስጥ ኢትዮጵያ የነፃነት ቀን ሳይሆን የቪክቶሪ ያደረገችበት ቀን ነው። እንደዚህ ብዙ አጠቃላይ አፍሪካ ነፃነታቸውን ያገኙበትን በዓል ነው የሚያከብሩት። እኛ ኢትዮጵያኖች ግን ጣሊያንን ያሸነፍንበት ቪክቶሪ ነው የምናከብር። ይሄ የኢትዮጵያ ካርታ ናት ማለት ነው እዚህ የሚታየው። እንደዚህ እዚህ ደግሞ የአንበሳ አለ። እዚህ የሚታያቸው አንበሳ አብሮ አፉን የከፈተ እዚህ የጣሊያን ወታደር አፍንጫውን የነከሰ የሚመስል የአንበሳ ስዕል አለ ከበስተጀርባ።
የሚያደርግ ምን ያህል ቱርኮች በጦርነት ምንም የሚያሸንፈን አለመኖሩን አንድነት ካለና ይሄን የሚገልጽ ነው እና ይሄን ይመስላል ያለው ነገር ባጭሩ ይሄን ይመስላል እና ብዙም የማይታየው ነገር ይሄ ሁለት የሰው ፊት እዚህ ተራራና ይሄ ተራራ ነው እና ይሄ መስዋዕት የተደረገ የኢትዮጵያ የነጻነት ታጋይ ነው ብዙ ፈረሶች አለ እዚህም እንደዚህ ለዚህ ይሄን ይመስላል ያው የኢትዮጵያን የቪክቶሪ ዴይ በማስመልከት 1896 በተመለከተ የተሳለ ስዕል ነው። ይህንን ስዕል ስላያችሁልኝ አመሰግናለሁ። ድል ለአባቶቻችን በነፃነት ሀገራችን ለጠበቁልና ለሰማዕታት ለሆኑትና ለአጼ ሚኒልክና ለአጼ አጠቃላይ በጦርነቱ ለተሳተፉት ጀግና ታጋዮቻችን አመሰግናለሁ።